ኢትዮጵያ በሴቶችና ህጻናት ዙሪያ ገና ብዙ መስራት ይጠበቅባታል ተባለም። አፍሪካ ቻይልድ ፖሊሲ ፎረም በየሁለት አመቱ በሚሰራው ጥናት የአፍሪካ መንግስታት በልጆችና ሴቶች ላይ ምን ያህል ሰርተዋል በሚል ዝርዝር ጥናት ሰርቷል። ለስድስተኛ ጊዜ በተለይ ሴቶች ላይ በማተኮር የተሰራው ጥናት እንደሚያሳየው ከሆነ ኢትዮጵያ ከ54ቱ የአፍሪካ ሀገራት 40ኛ ደረጃን ይዛለች። የፎረሙ ዳይሬክተር የኋላሸት መኮንን አፍሪካ ቻይልድ ፖሊሲ ፎረም ምን ስራዎችን እየሰራ እንደሆነም ማብራሪያ ሰጥቷል። የአፍሪካ መንግስታት በልጆች ላይ ያላቸውን ግዴታዎች በምን ያህል ደረጃ እየተወጡ ነው? ምን ያህል ሰርተዋል? ምንስ ይቀራቸዋል? የሚለውን አጠቃላይ ግምገማ የሚያደርግ ሪፖርት ነው። አሁን እንግዲህ በ2020 ላይ በፈረንጆች አቆጣጠር ያቀረብነው ለሴቶች ላይ ትኩረት ያደረገ ነው ይሄኛው ሪፖርት። ለዛም ደግሞ ምክንያት አለው። እንደምታውቁት በአፍሪካ ውስጥ የሚገኙ ሴት ህጻናት በአጠቃላይ ችላ ተብለዋል። የሚገባቸውን ነገር እያደረጉ እያገኙ አይደለም። በትምህርትም በጤናም በተለይ ደግሞ በጥበቃም ዙሪያ ላይ እያገኙ አይደለም። ነገር ግን ይሄንን በተቀናጀ መልክ ለማጥናት በመፈለጉ ዝርዝር የሆነ ጥናት ተሰርቶለት የአፍሪካ ህጻናት የት ላይ ነው ያሉት? መንግስታትስ የነሱን መንት በማክበር በኩል ምን ያህል ርቀት ሄደዋል የሚለውን በዝርዝር የሚያጠና ሪፖርት ነው። የዚህ ጥናት ዋነኛ ዓላማ መንግስታት በልጆችና በሴቶች ላይ እየሰሩት ባለው ስራ ጠንካራና ደካማ ጎንን ማመላከት መሆኑንም አቶ ያላሸት ገልጿል። ዋና ግባችን ለመንግስታት አንደኛ የጥሩ የሄዱባቸው ነገሮች ላይ አጠናክረው እንዲቀጥሉ፣ ክፍተት ያለባቸው ቦታ ላይ ያንን ክፍተት ሞልተው የተሻለ እንዲሰሩ፣ እንዲሁም ደግሞ ጣት መጠቆምን ብቻ ሳይሆን ምን መሰራት አለበታቸው የሚባሉ የሪኮሜንዴሽኖች ወይም አክሽን ፖይንቶች እንጠቁማቸዋለን ማለት ነው። እዛ ላይ ብቻ አይደለም የሚወቀው። አንዳንድ ጊዜ አሁን ሀገር ላይ ጥሩ ልምድ ይኖራል፣ በሌላኛው ሀገር ላይ ደግሞ ያ ልምድ የለም። ከሀገሮች ልምድ እንዲለዋወጡ እኛ ከፓን አፍሪካን ደረጃ ሆነን ስለምናየው ያንዱን አገር ተመክሮ በሌላው አገር ላይ ደግሞ ተግባራዊ ሆኖ የተሻለ ውጤት እንድናመጣ የሀገሮች ልምድ ልውውጥም እናደርጋለን። ሴቶች ላይ መስራት ማህበረሰብ ላይ መስራት ነው ያሉት ዳይሬክተሩ፣ መንግስታት ጊዜ ሳይሰጡ ጠንክረው መስራት አለባቸው ሲሉም አሳስበዋል። በሴቶች ልጆች ላይ የምናውላቸው መዋለ ንዋዮች በገንዘብም ይሁን በህግም ይሁን በሌሎች መልክ ከሴቶቹ ባለፈ ማህበረሰቡን ነው የሚጠቅመው ከምንም በላይ የሚል ነው። ከትውልድ ትውልድ የሚሻገረውን ድህነት ሴት ልጆቻችንን ወደ ኋላ በመተው አንወጣውም ነው። የሴት ልጆቻችን ላይ የምናደርገው መዋለ ንዋይ ነገ ጧት የተሻለ አገር፣ የተሻለ አህጉር ለመመስረት ወሳኝ እርምጃ ነው የሚል ነው ይሄ ሪፖርት የሚነግረን። በእያንዳንዷ ብር የምናወጣት በዙ መልክ እጥፍ ትከፍልናለች በማህበራዊ እድገት እና በአጠቃላይ እንዲሁ ልማት ስራዎች ላይ የሚለው። ሀገራችን ኢትዮጵያ ያስመዘገበችው ዝቅተኛ ውጤት ወደፊት ጠንካራ ስራ ሊሰራ እንደሚገባ የሚጠቁም ነው ሲሉም ገልጸዋል። ሀገራችን 40ኛ ነች፣ ከ52 ሀገሮች ውስጥ 40ኛ ነች ማለት እንግዲህ እንደ አንድ ተማሪ 52 ተማሪ እንዳለው አንድ ክፍል ውስጥ ያለ ሰው ብታዩት 40ኛ መውጣት ምን ማለት ነው ብላችሁ እንድትጠይቁ ያደርጋችኋል። እና ብዙ አልሰራንም ነው እንግዲህ። ምንድነው የአፍሪካን ቻይልድ ፖሊሲ ፎረም ሁልጊዜ ጥሩ ነገር፣ መጥፎ ነገር ብቻ መጠቆም አይፈልግም። የተሰሩ ጥሩ ነገሮች አሉ። በህግ በትምህርት ቤት በማስፋፋት በኩል፣ ሌሎች ማህበራዊ ነገር በማሟላት በኩል፣ በጤናም ብዙ ስራዎች ተሰርቷል። ነገር ግን እያደገ ካሄደው የልጆች ቁጥር ጋራ የሴት ልጆች ቁጥር ጋራ ተመጣጣኝ አልሆነም ነው። ውጤቱን ደግሞ በምን አየ ነው? ምክንያቱም ትምህርት ቤት የሚሄዱ ሴት ልጆች በተለይ በሁለተኛ ደረጃ ላይ አናሳ ነው መሆን አይጠበቅበትም ነበረ ነው።